ሰላም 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 ሰላም፣ እንዴት ናችሁ? ሰላም እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? ሰላማችሁ በእጥፍ ብዝት ይበልልኝ። እግዚአብሔር ኢትዮጵያን ይጠብቃት፣ ለምድሪቷ ሰላም ፍቅርን ያስፍንልን። በሳውዲ ደግሞ ያሉትን ወገኖቻችን እግዚአብሔር ይድረስላቸው። መንግስትም እንግዲህ የሚጠበቅበትን እንዲያደርግ እንጠይቃለን። እግዚአብሔር ይድረስላቸው። ዛሬ በስቡሳ ልሰራ ነው እና በስቡሳ እየሰራሁኝ ነው። ሶስት እንቁላል ጨምሬ ያለው ሶስት እንቁላል እና በእንትን በግሽጠዋቃ አንድ ስኳር ጨመርኩኝ። ዛሬ መለኪያዬ እሷ ናት። አሁንም እንደምታዩት እዚህ ጋር የማስመታው በግሽጣዋ እቃ ስኳር እና ሶስት እንቁላል ነው የምጠቀመው። ሶስት እንቁላል፣ ስኳር፣ ሶሞሊኖ፣ ካካኦ፣ ቤኪንግ ፓውደር፣ ናሪያል፣ ጆዝ ህንድ የሚሉትን ናሪያል፣ ሶሞሊኖ ነው የምጨምረው እና ዘይት። አሁን እዚህ ጋር ይሄን እንደምታዩት ሶሞሊኖ ይሄ ነው፣ ይሄ ነው በላስቲክም እንደሚታሸጋለ ይሄም ነው። እኔ ዛሬ ይሄን የምጠቀመው በስቡሳ ዛሬ በካካኦ ነው የምሰራው። ናሪያል ይሄኛው ነው፣ ጆዝ ህንድ የሚሉት ግሽጣ አለኝ። የካርቶኗ ናት ያለችኝ ግሽጣ። ሁለት ግሽጣ ጨምራለሁኝ። 125 ሚሊን የምትለው 125 ግራም፣ ስለዚህ ሁለት ጨምራለሁ። አንድ ከግማሽ ማድረግ ትችላላችሁ፣ እንደንትናችሁ ነው። በዚች በሻይ ብርጭቆ ነው ደግሞ ዘይት የማደርገው። አሁን ክሬሜ ላይ እንቁላልና ስኳሩ ክሬም ሆኗል። ቫኒላ ጨምሬያለሁ በክዳኑ ሁለት። ይሄንን ዘይት በሻይ ብርጭቆ ጨምራለሁ። ዘይቱን ጨምሬ የመታው ነው። ግሽጣዬን ጨምራለሁ። የቆርቆሮ ከዚህ ከፍ ይላል፣ 170 ነው። ይሄ 125 ነው። ስለዚህ የቆርቆሮ ከሆነ አንድ ነው፣ ይሄ ደግሞ አንድ ከግማሽ ነው። እኔ ዝም ብዬ ሁለት ጨመርኩ፣ 250 ማለት ነው። ሁለቱ አንድ ላይ 125 125 ስለሆነ አንድ ላይ እንደዚህ ያስመታለሁ። ሁለቱንም ጨምርና እንቁላል፣ ስኳር፣ ቫኒላ፣ ዘይት፣ ግሽጣውን አንድ ላይ መተዋለሁ። ክሬም እስኪሆን ድረስ መታሁት እና ይህም በደንብ ካስመታሁት በኋላ ናሪያል፣ ሶሞሊኖ፣ ካካኦ አንድ ማንኪያ፣ ካካኦ ፓውደር አንድ ማንኪያ፣ ቤኪንግ ፓውደር አንድ ላይ ጨምራለሁ። እንደምታዩት ሶሞሊኖ ይሄ ነው፣ ይሄ ነው ሶሞሊኖ። ሶሞሊኖን በግሽጣው በቆርቆሯ ነው መለኪያ የያዝኩት ዛሬ። ሳይዜ ዛሬ ይሄኛው ነው። በሷ አንድ ከግማሽ አንድ ከግማሽ ሶሞሊኖ ነው። በዚች በግሽጣዋ ቆርቆሮ አንድ ከግማሽ ስኳርም በዚች ነው እንትን ያልኩት። አንድ ከግማሽ ካረኩኝ በኋላ ሶሞሊኖን አንድ ከግማሽ እየመታልኝ ነው በደንብ። እንግዲህ ሶሞሊኖ ይሄ ነው። ደጋግሜ የሚያሳያቸው ሶሞሊናው ይሄ ነው። ካሜራው ነው ወደ ግራ ነው መሰለኝ የሚያነብብኝ። አንድ ከግማሽ ነው የጨመርኩት። እዚህ ጋር ደግሞ ጆዝ ህንድ አለኝ፣ ናሪያል የምንለው ማለት ነው። ጆዝ ህንድ አለኝ። ነጩ ካካኦ ነው መሰለኝ ጆዝ ህንድ ይሄ ኖ ነጭ አዎ ነጭ ካካኦ መሰለኝ። ጆዝ ህንድ የሚሉታል፣ ናሪያልም ይባላል።
ካካው ሚልተር እነዚህን ሁለቱን ከጨመርኩ በኋላ ቤኪንግ ፓውደሬን የጓጎለ ሊኖር ስለሚችል የተቋጠረ ሊኖር ስለሚችል ቤኪንግ ፓውደርን እና ካካው ፓውደሩን እነፋዋለሁ። በመንፊያ እነፋዋለሁ። ሊጓጉል ይችላል። አንዳንዴ ያጋጥመናል። የተቋጠረ ይሁን እንደምታዩት የተቋጠራለሁ። ካካውንም እንትን እላለሁ፣ እነፋዋለሁ። ሲነፋ ያው ለሴፍቲውም አሪፍ ነው፣ መነፋቱ ጥሩ ነው። አንድ ማንኪያ ነው ካካዎ የምጨምረው። በነጩ ሲሰራ ካካዎ አይጨመርም፣ ግን እኔ ከካካዎ ጋር ስለሆነ የምሰራው ካካዎ አንድ ማንኪያ። ካካዎ በብዛት ይቋጠራል፣ በተለይ ብርድ ሲሆን የመጨበጥ ባህሪ ያለው እና ይቋጠራል። ስለዚህ ሁልጊዜ ካካዎ ስትጠቀሙ መንፋታችሁን እንዳትተዉ። እንደዚህ አሁን ቀላቀለዋለሁ። አንዴ ካስመጣ ካዞርኩት በኋላ ይበቃዋል። አንዴ በደንብ ከደባለኩት ይበቃዋል። አሁን ይበቃዋል። በመጋገሪያዬን ዘይት ቀብቼ አዘጋጅቻለሁ። መጋገሪያ ሳንያዬን የመጋገሪያውን ሳህን ዘይት ቀብቼ አዘጋጅቻለሁኝ። እዚህ ጋር ደግሞ መጋገሪያ ምድጃዬን ለኩሻለሁ። መጀመሪያ ከታች ነው የምለኩሰው። ከታች ለኩሻለሁ መጀመሪያ። ከታች ለኩሽ ያለው 180 ላይ ግን በብዛት ቶሎ እሳት ስለሚገባው 150 ይበቃዋል። ቀስ ብሎ እንዲበስል ማለት ቶሎ ብሎ ነው። ይሄ ዱቄትነትም ብዙም ስለሌለው ቶሎ የመብሰል እና የማረር ባህሪ ያለው። ስለዚህ እሳቱን 150 ላይ ማድረግ ትችላላችሁ። 150 ላይ እኔ 180 አድርጌያለሁ። ትንሽ ቁጭ ወደ 150 ቀንሰዋለሁ። አሁን እንዲሞቅልኝ ስለሆነ 180 ላይ አድርጌዋለሁ። ይሄው እንደምታዩት ነው። መጋገሪያዬ ላይ ከታች ነው ያደረኩት። 180 ላይ ከታች አድርጌያለሁ። እንደምታዩት አሁን አስገባለሁ። እያየሁት 30 ደቂቃ እሰጠዋለሁ። እስከ 30 ደቂቃ ከታች አይና የሚበቃው አይነት ከሆነ ከላይ ደግሞ ለኩሳለሁ። እና የዛሬው ብስቡሳ ይሄን ይመስላል። ይኸው እንደዚህ ሆኗል። ይሄ እንዲገባ ወደ ውስጥ በደንብ እንትን እንዲለው ይሄ ምንድነው? የቀለጠ ስኳር ነው። ኮንዴክስ ሚልክ ይሉታል። እሱን ነው ውሃ በስኳርም ማፍላት እና መጨመር ይቻላል። እኔ ግን ለዛሬ ይሄንን የተጠቀምኩት ኮንዴክስ ሚልክ የሚሉት አሁን ምጥጥ ያደርገዋል። እንደዚህ አሁን ከላይ ነጭ የሆነው ወደ ውስጥ ምጥጥ ያደርገዋል። በትኩስ ነው እኩል የቆረጥኩት። እንዲመጥ ይረዳዋል። ይኸውና እንደምታዩት ምጥጥ አድርገዋል። ቪዲዮዬን ላይክ፣ ሼር፣ ሰብስክራይብ አድርጉ። ቤተሰብ እንሁን። እንግዲህ ይሄን ይመስላል የዛሬ ቪዲዮ። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ አድርጉ።
ቅንነት ለራስ ነው፣ ቅንነት አያስከፍልም። በእግዚአብሔር ዘንድ ግን ቅንነት ደሞዝ አለው። አበረታቱን። ቻናሌን ሰብስክራይብ በማድረግ ሼር፣ ላይክ በማድረግ ቪዲዮዬን የታሰሩትን እግዚአብሔር ለሀገራቸው ለምድራቸው ያብቃቸው። መንግስትም ወደ እነሱ የሚመለከትበትን ሰዓት እግዚአብሔር ይስጠው። እነሱን ከቤተሰቦቻቸው ጋር በሰላም ይቀላቀሉ። ፍትህ፣ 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 ፍትህ። በሰላም ወደ ሀገራቸው ይግቡ።